ትዝታ ዘአራዳ ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማህበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል። አዎ የአዲስ አበባ አዎ የአራዳ ሆይ አገር ምንደሰው ይናፍቃል ወይ? አገር ምንደሰው ይናፍቃል ወይ? አራዳ አራዳ የግብሬልኝ ግብርና የሀገር አለኝታ ነው። ያለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል። ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ በከፍተኛ ዝናብ በውሽንፍርና በእሳት ለሚደርስበት ጉዳት ምርት ከማሳ ከተሰበሰበም በኋላ በዝናብ በበረዶ በመብረቅ ፍንዳታ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል። ኒያላ ኢንሹራንስ አክሲዮን ማህበር ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል። የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም። ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል። የአለኝታው ማተም ኒያላ ኢንሹራንስ አክሲዮን ማህበር። ዛሬ በሕይወት የሌሉትም ሆኑ ዛሬ በሕይወት ያሉት የኢትዮጵያ አንጋፋ የፖለቲካ ምሁራን ለሀገር ንቃተ ህሊና፣ ለሀገር የተሻለ አስተሳሰብ ታላላቅ የንጋት ኮከቦች ነበሩ። 1950ዎቹ ዓመታት የኢትዮጵያ ተማሪዎች አስደናቂ በሆነ የታጋይነት ሞራል በኢትዮጵያ ብሔራዊ የፖለቲካ መድረክ ላይ የወጡበት ዘመናት እንደነበሩ የታሪክ መዛግብት ይመሰክራሉ። ችሎታ የሌላቸው ባለሥልጣኖች ይነሱ፣ በተማሩ ወጣቶች ይተኩ፣ ፍርድና ፍትሕ ከመንግሥት ነፃ ሆነው ይቋቋሙ፣ ሕግ አዋቂ ዳኞች በሕዝብ ይመረጡ፣ በጉቦ በላተኞች ላይ ቁጥጥር ይደረግ፣ የሐሳብ ነፃነት ይሰጥ፣ ወዘተ ከሚሉ ጥያቄዎች ጀምረው በ1953 ዓ.ም የተከናወነውን የመፈንቅለ መንግሥት በመደገፍ በግልጽ አደባባይ እስከ መውጣት ደረሱ። በዩኒቨርሲቲ ውስጥ የኮሌጅ ቀን አይነት መድረኮች ላይ መንግሥትን የሚቃወሙ ስነ ጽሑፎችን ያቀርቡ ነበር። ብሔራዊ የዩኒቨርሲቲ ማኅበርን ጨምሮ የተለያዩ የተማሪ ማኅበራትን በመመስረት ሕዝብ መብቱ እንዲከበርለት፣ የመሠረታዊ ለውጥ እርምጃ እንዲወሰድ፣ ድህነት የሚጠፋበትን፣ ጭቆና የሚወገድበትን፣ ዕውቀት የሚዳብርበትን፣ በሽታ የሚጠፋበትን፣ ሀገር የሚለማበትን፣ ሕዝብ የሚበለጽግበትን ዘዴ በማስረዳት ትልቅ ተጋድሎ ፈጽሟል። የኢትዮጵያ ተማሪዎች ለአገር መሻሻልና ለጥገናዊ ለውጥ ይበጃሉ ብለው የሚያምኑባቸውን ሐሳቦች ለመንግሥት በምክር መልክ ከሚያቀርቡበት ጊዜ ወጥተው ለስር ነቀል ለውጥ የቆሙ ተማሪዎችም ብቅ ብቅ ማለት ጀመሩ። በ1958 ዓ.ም መሬት ለራሹ የሚሰኘውን ዝነኛ መፈክር ይዘው የአዲስ አበባ ተማሪዎች ለመጀመሪያ ጊዜ ተሰልፈው አደባባይ ወጡ። ይህ ጊዜ መንግሥትም የልጆቹን ትግል በንቀትና በቸልታ መመልከቱን ትቶ ጠንከር ያለ እርምጃ መውሰድ የጀመረበት ጊዜ ነበር። የኢትዮጵያ ተማሪዎች ንቃተ ህሊናቸውን እያሳደጉ እርስ በርሳቸው እየተከራከሩና እየተጋገሉ ትግላቸውን ከፍ ወዳለ ደረጃ እያሸጋገሩት ሄዱ። ቀስ በቀስም እየበሰሉና በተማሪዎች ካምፕና በተማሪዎች ማኅበራት ብቻ ትግሉን ማካሄድ በቂ ያለመሆኑን በመረዳት
የፖለቲካ ድርጅቶች ወደ ማቋቋም ሐሳብ ገቡ። ህዝቡን በማንቃትና በማስተባበርም አብዮት አካሂደው ለዘመናት የቆየውን የዘውድ አገዛዝ ለመጣል በቅተዋል። መሬት ላራሹን ለማስፈጸምና ገጠሬውን የኢትዮጵያ ህዝብ ለማስተማር ቱታ ለብሰው ኮዳዋ ታጥቀው በድገት በህብረት ዘመቻ በየገጠሩ በመዝመት ያቅማቸውን አድርገዋል። የወለዱት አብዮት በአምባገነን መኮንኖች ሲወሰድባቸው ህቡ ገብተው በዱር በገደሉና በየከተማው እስከ አፍንጫው ከታጠቀ የመንግሥት ጦር ጋር ተፋልመዋል። ቆስለው ደምተዋል፣ ሕይወታቸውን ሰጥተዋል። በሕይወት የተረፉትም ትግላቸውን አጠናቅረው የወታደሩን መንግሥት ገርስሰው የተሻለ መንግሥት አቁመዋል። ኢትዮጵያ ውስጥ ይፈጸም በነበረው ጭቆና ውስጥ የበቀሉት አንጋፋ የፖለቲካ መሪዎቻችን በዚያን ዘመን ዓለም ላይ ሀያላን መንግሥታት ያደርሱት ለነበረው ጭቆና መፍትሄ ነው ይባል የነበረውንም ሶሻሊዝም በሀገራችን በማስተዋወቅ የሀገር ቤቱ ትግል የዓለም አቀፍ ትግል አካል እንዲሆን አግዘዋል። ላደረጉት ተጋድሎ፣ ለፈጸሙት ገድል፣ ሳይሳሱ ለሰዉት ለጋድሚያቸውና ላነጉት የተሻለ ቀን ታላቅ ከበሬታ ይገባቸዋል። የኢትዮጵያ አንጋፋ የፖለቲካ መሪዎች የተለያዩ የፖለቲካ ድርጅቶች አቋቁመው በሚታገሉበት ጊዜ በሐሳብ ልዩነት ሳቢያ እርስ በርሳቸው አላስፈላጊ እልቂት ፈጽመው በታሪካቸው ላይ ጥቁር ነጥብ ቢያስቀምጡም በዚህ አገር ባላባታዊ ሥርዓት እንዲወገድ፣ የባለርስትና የጭሰኞች ግንኙነት እንዲቀየር፣ መሬት ላራሹ እንዲሆን፣ ኅብረተሰቡ ስለ መብቱ ጥያቄ መጠየቅ እንዲጀምር ብርሃን እንደገለጡ አለመመስከር አይቻልም። እነዚህ አንጋፋ የፖለቲካ መሪዎች ወጣትነታቸውን፣ ደማቸውን፣ አጥንታቸውን ለሀገር ደህንነት፣ ለሕዝቦች ነጻነት ሰውተዋል። በዚህ ውለታቸውን ታሪክ ምንጊዜም ሲያስታውሰው ይኖራል። የዚህ ትውልድ አባላትም የዛሬ ወጣት ፖለቲከኞችም ይህን አውቀው ሊያከብሯቸው ውለታቸውን ሊዘክሩና ከእነሱም ልማትና ስህተት በሥነ ሥርዓት ቁጭ ብለው ሊማሩ ይገባል። በየትኛውም ፓርቲ ውስጥ ያሉ ወጣት ፖለቲከኞች ታላላቆቻቸውን አክብረው ፖለቲካ ሲበዛ በእውቀት በዘዴና ብልሃት ባለው ጀግንነት እንጂ በግብታዊ ግንፍልተኝነት ስሜት የማይመራ መሆኑን መገንዘብ ከአንጋፋዎቹ የትግል ተሞክሮ ከልማታቸውም ከጥፋታቸውም መሠረት ያለው ትምህርት መውሰድና ሥልጣነ ፖለቲካቸውን በማክበር ለመረከብ መዘጋጀት አለባቸው። አንድ ምሁር በአንድ ወቅት እንዳሉት የዚያን ትውልድ ቆንጆ ሕልም ይዞ ስህተቶቹን አስወግዶ ሶሻሊዝሙ ቀርቶ ሕዝቧ በሰላም በልቶ የሚያድርባት ኢትዮጵያን ለመመስረት አርአያነታቸውን ልንወስድ ግድ ነው። የዚያ ወርቅ ትውልድ አባላት ይሁኑና ዛሬም በሕይወት ያሉ የተከበሩ ዜጎቻችን ታሪካቸውን እየዘከሩ ልምዳቸውን እያካፈሉን ተከብረው ከመኖር አልፈው ዛሬም የዚህ ዘመን ትግል መሪ ተዋንያን ሆነው መታየታቸው ክብርና ሞገሳቸውን አያሻሽረውም ትላላችሁ? እርግጥ ነው ባለፉት ዘመናት ታግለዋል፣ በጀግንነት ተፋልመዋል፣ ለሕይወታቸው ሳይሳሱ ተጋፍጠዋል። ነገር ግን የዛሬ ዘመን ትግል የዛሬ ዘመን ተዋናይ ይፈልጋል። ከእነሱ ተሞክሮ ተምሮ የተሻለ አዳዲስ ሐሳብ ሊያመነጭ የሚችል ረጅም የወደፊት ዳገትና ቁልቁለት ለመሮጥ የአካልም የአእምሮም አቅም ያለው የዛሬ ዘመን ታጋይ በሀገራችን የሀገራችን አንጋፋ ፖለቲከኞችን ያህል የትግል ልምድ ያለው አይገኝም። ይህ እውነት ነው። ልምዳቸው ዘርፈ ብዙ ነው። ሰላማዊም ያልሆኑ ትግል ሜዳዎች ላይ ተሳትፈዋል። በአይነትም በጉልበትም እጅግ ከሚለያዩ መንግሥታዊ ሥርዓቶች ጋር ተፋልመዋል። ይህን እጅግ የካበተ የትግል ልምድ አሳትመው ለንባብ ያበቁት አገር ብቻ አይደለም፣ ዓለም ያስተምራል። ከእኛ ወዲያ ታጋይ ቢሉ ይገባቸዋል። ዛሬም ግን በሥልጣን ላይ ባሉም
ስልጣን ለመያዝ በሚታገሉም ድርጅቶች ውስጥ መሪውን እኛ ብቻ ይዘን መዘወር አለብን፣ እኛ ከሌለን ሀገር ትጠፋለች ቢሉ ትልቅ ነውር አይሆንም ይሆን? ይዘውት በቆዩት የፖለቲካ ትግል ስልትና ዛሬ ባላችሁ የአእምሮና የአካል ብቃት የዚህን ዘመን ለጋ ወጣት ፖለቲከኞች መድረክና ማይክሮፎን ሲጋፉና ሲሻሙ እነዚያ በለጋ ዕድሜያቸው ከጎናቸው ያጧቸው ጓዶቻቸው አጥንት ምን ይለናል ብለው ራሳቸውን ቢጠይቁ ብልህነት ይመስለኛል። ረጅም ዕድሜ በትግልና በውጣ ውረድ ማሳለፍ እጅግ ሲበረክት የሥልጣን ጥማትን ሊያስከትል ይችላል። አያሌ መከራ ታይቶ የተገኘን የፖለቲካ መሪነት በትር በቀላሉ በዲሞክራሲያዊ ምርጫ ተመጣጣኝ ፈተና ላላለፈ ተተኪ ማስረከብ ያሳሳል። ላለመልቀቅ የሚደረግ ትንቅንቅ ይኖራል። ትንቅንቁ ሲበረታ ጥፋት ይሠራል። ይህ ሥልጣኑ ከተገኘ ነው። ሥልጣኑ ካልተገኘ ደግሞ ሥልጣኑን በጣም ከመጠማት የተነሳ ቶሎ ለማግኘት ሲባል የሚሠሩ ስህተቶች ይኖራሉ። አምባገነን የመሆን ስሜትም የሚበቅለው በዚህ ሳቢያ ነው። ተቀናቃኞችን በመፈረጅ በታኝ፣ ከላሽ፣ ሰርግ ወገብ ወዘተ እያሉ አብረው የታገሉ ጓዶችን ሳይቀር እስከ ማግለልና መግደል ድረስ ይኬዳል። ብዙዎቹ አንጋፋ መሪዎች ትግሉን በጀመሩበት ጊዜ ከነበራቸው ዕውቀት ብዙም የተራመዱ አይመስልም። ያኔ የነበራቸውን ያህል የማንበቢያ ጊዜ ስለሌላቸው አጫጭር መጣጥፎችና የፖለቲካ ሂሶች በላይ ጠለቅ ያለ ንባብ ስለማያደርጉ ይመስላል። ዕውቀታቸው ውሱን ስለሚሆን ከጊዜው ጋር መራመድም ሆነ አዳዲስ ሐሳብ ለማመንጨት ሲሳናቸው ተመልክተናል። መጪውን መገመት ሲያዳግታቸው፣ ለሚፈጠሩ ፕሮብሌሞች መፍትሄ መፍጠር ሲያቅታቸውና ስህተት ሲሰሩ እሱንም ለማረም ሌላ ስህተት እየፈጸሙ ከመሄድ ያለፈ እንደ ጉልማሳ ዘመናቸው አዲስ ምዕራፍ ሲከፍቱ አላስተዋልንም። ስህተታቸውን እንደ ዝና፣ ጥፋታቸውን እንደ ገድል ከሚያወራላቸው አጃቢ በስተቀር አዲስ ሐሳብ የሚያፈልግ አዲስ ትውልድ አያቀርቡም። አዲስ ሐሳብ የሚያፈልግ አዲስ ትውልድ የማይፈልግ ወይም የሚጠላ የፖለቲካ መሪ እንዴትና በምን ታምር አዲስ ቀን ሊያነጋ ይችላል? አፍሪካ ውስጥ በሀገር መሪነትም ሆነ በፖለቲካ ፓርቲ መሪነት የዚምባብዌው መሪ የሙጋቤን ዕድሜ ላይ መድረስ ግድ የሆነ ይመስላል። ሮበርት ሙጋቤ ለዚምባብዌ ነጻነት ሲታገሉ፣ ነጻነት ሲያስገኙና የአዲሲቷን ዚምባብዌ መንግሥት ሲያደላድሉ እጅግ ተራማጅ ሐሳብ የነበራቸው ተፌ የፖለቲካ መሪ ነበሩ። በፈቃዳቸው እምቢ አለቅም ያሉትን ሥልጣን በግድ ሲለቁ የነበሩበትን ሁኔታ ደግሞ የምናውቀው ነው። እኛ ኢትዮጵያውያን ልምድ ለመቅሰም ዚምባብዌ መድረስ፣ የሙጋቤን ጓዳ ማሰስ አያስፈልገንም። ከበቂ በላይ የሆኑ ተሞክሮዎች አሉ። ሰዎች በሀገርም ሆነ በፖለቲካ ሥልጣን ላይ ለረጅም ጊዜ ሲቆዩ በሀገርና በሕዝብ ላይ የሚያደርሱትን ጫናና በኋላም አዳዲስ ጎልማሶች አዳዲስ ሐሳቦች ይዘው ብቅ ሲሉ የሚፈጠረውን ብሩህ ተስፋ ተመልክተናል። በገዳ ሥርዓት ከሕፃነት ጀምሮ በየስምንት ዓመቱ የትውልድ ኃላፊነት ድርሻ ይቀያየራል። ይህም የሚሆነው ተፈጥሯዊ ስለሆነ ነው። የሰው ልጅ በአንድ የታሪክ ወቅት ወይም የዕድሜ ደረጃ ተመሳሳይ የአስተሳሰብ ንድፈ ሐሳብም ሆነ አካላዊ አቅም ይኖረዋል። የሰው ልጆች የሚሰጣቸውን የሥራ ኃላፊነትና ግዴታ በሚገባ መፈጸም የሚችሉት በዚህ መንገድ ቢደራጁ በመሆኑ ነው። በገዳ ሥርዓት ገዳ በሚሰኘው ደረጃ ላይ የሚደርሱትና የሀገር አስተዳዳሪዎች፣ የፖለቲካ መሪዎች የሚሆኑት ልክ 40 ዓመት ሲሆናቸው ነው። እነዚህ መሪዎች እስከ 48 ዓመት ዕድሜያቸው ድረስ ለ8 ዓመታት ሕዝብ ሲመሩ፣ አገር ሲያስተዳድሩ ይቆዩና ለሚቀጥለው አዲስ ትውልድ ያስረክባሉ።
ከዚህ በኋላ ያለምንም ሥራ ይቀመጣሉ ማለት አይደለም። የተከበሩ አዛውንቶች ሆነው ከገዳ መሪዎች አጠገብ ሳይለዩ የገዳ አስተዳደር ሕግጋትን ተግባራዊነት እየተከታተሉ አማካሪዎች ሆነው ከማገልገላቸውም በላይ ሕፃናትና ወጣቶችን ታሪክ እየነገሩ ልምዳቸውን እየተረኩ ያስተምራሉ። በየፓርቲዎች ውስጥ በመሪነት ደረጃ ላይ የሚገኙትን አንጋፋ የሀገራችን ፖለቲከኞች በመሪነት የቆዩበትን ዕድሜ በገዳ የስምንት ዓመት ክፍፍል ሂሳብ ስናካፍለው አንጋፋ የፖለቲካ መሪዎቻችን ቢያንስ የሦስትና የአራት ትውልዶችን የወረፋ ድርሻ ቀጥፈዋል። የሆነሱንና የገዳ ሥርዓትን የስምንት ዓመት የትውልድ ርክክብ በሀገራችን በየፖለቲካ ፓርቲዎቻችን በተግባር ሞክረን ብናየው ምን ይለናል? ከእስከ ዛሬው የተሻለ መራመድ አንቺ ሊሆን? አላዝብ ዳኘው ነኝ ከአዲሱ ሰፈር። ይግርማ ገላፋት ይበቀረኝታ ይባጋ ገራችን ድህነት በሽታ ይነገር ይነበብ ይታወጅ በይፋ አንድነት ኃይል ነው የምጃችን ተስፋ። ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መግታ። ግብርና የሀገር አለኝታ ነው። ያለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል። ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ በከፍተኛ ዝናብ በውሽንፍርና በእሳት ለሚደርስበት ጉዳት ምርት ከማሳ ከተሰበሰበም በኋላ በዝናብ በበረዶ በመብረቅ ፍንዳታ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል። ኒያላ ኢንሹራንስ አክሲዮን ማህበር ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል። የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም። ኒያላ ኢንሹራንስ በፋና ወጊነት የሰብል መድን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል። የአለኝታው ማተም ኒያላ ኢንሹራንስ አክሲዮን ማህበር ነው።